በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። የግዕዝ ትምህርት ክፍል 31 ክፍል 2 ጠቅላላ የመመዘኛ ፈተና። ዛሬ በዚህ በክፍል 31 ትምህርታችን ክፍል 2 አጠቃላይ የመመዘኛ ፈተናን እንሰራለን። ይህ ፈተና ከክፍል 13 ጀምሮ እስከ ክፍል 30 ያሉትን ክፍሎች ሁሉ ያጠቃለለ ነው። በዚህ መመዘኛ ፈተና ውስጥ 31 ጥያቄዎች ሲኖሩ ከነዚህ ውስጥ 21ዱ አንድ አንድ ጥያቄዎችን የያዙ ሲሆን ቀሪዎቹ 10 ጥያቄዎች ደግሞ ከአንድ በላይ የሚሆኑ ጥያቄዎችን ይዘዋል። ለማስታወስ ያህል አንደኛው ጥያቄ 4 ጥያቄዎች፣ ሶስተኛው ጥያቄ 2 ጥያቄዎች፣ አራተኛው 2 ጥያቄዎች፣ ስድስተኛው 2 ጥያቄዎች፣ 12ኛው 5 ጥያቄዎች፣ 19ኛው 3 ጥያቄዎች፣ 25ኛው 5 ጥያቄዎች፣ 26ኛው 2 ጥያቄዎች፣ 27ኛው 2 ጥያቄዎች እና 29ኛው 2 ጥያቄዎች አሏቸው። በጠቅላላ 50 ይሆናሉ። ስለዚህ እያንዳንዱ ጥያቄ 2 ነጥብ ይኖራዋል ማለት ነው። 20 ጥያቄዎችን ለማቅረብ ነበር የተነጋገር ነው። የበለጠ ለማጥናት ይጠቅማችኋል ብዬ ስላሰብኩ 50 አደረጉላችሁ። ስለዚህ ሰፊ ጊዜ ስለምሰጣችሁ በርትታችሁ አጥኑ። መልካም ፈተና። ለሚከተሉት 15 ጥያቄዎች ትክክለኛውን መልስ ይስጡ። አንደኛ ጥያቄ፣ ዛቲ ጦማረ መልእክት ትብጻህ ሀበ አርዲእተ ልሳነ ግእዝ። በዚህ አረፍተ ነገር ውስጥ የአረፍተ ነገሩን ባለቤት፣ የአረፍተ ነገሩን ማሰሪያ አንቀጽ፣ የጦማርን ቅጽል ይናገሩ። ይህ ጥያቄ 4 ጥያቄዎች አሉት። ጥያቄ 2፣ አበይተ አናቅጽ የሚባሉትን 4 ግሶች ሰበሃ በሚለው ግስ ምሳሌ ያሳዩ። ጥያቄ 3፣ አእማድ የሚባሉት ሆሄያት ስንት ናቸው? ስማቸውንም ይጥቀሱ። ጥያቄ 4፣ አስራው የሚባሉት ሆሄያት ስንት ናቸው? ስማቸውንም ይጥቀሱ። ጥያቄ 5፣ ኢታንስ ዘኢያን በርከ ማለት ምን ማለት ነው? ወደ አማርኛ ቀይሮ መጻፍ ማለት ነው። ወደ አማርኛ ተቀይሩታላችሁ ማለት ነው። ጥያቄ 6፣ በአምስተኛ ተራ ቁጥር ላለው አረፍተ ነገር ትእዛዝ ሰጪውንና ትእዛዝ ተቀባዩን በተውላጠ ስሞች ይናገሩ። ማለትም አምስተኛው ጥያቄ ኢታንስ ዘኢያን በርከ
يميلو معلتنو سلزيه إتانس يالو معنو بتولات اسم سيكمت معلتنو إتانس يتبالو دغمو ندزيهو بتولات اسم سيكمت من أين التولات اسم ندميهون جلسو معلتنو سدستنيو تيجي ጥያቄ 7 አስማት ማለት ምን ማለት ነው? የሚከተሉትን ወደ ግዕዝ ቋንቋ ይቀይሩ። ጥያቄ 8 እንደምን አደርክ ወንድሜ? ጥያቄ 9 ልጅሽ የት ነው እህቴ? ጥያቄ 10 እንደምን አደሩ እናቴ? ጥያቄ 11 ለምን መጣችሁ ወንድሞቼ? ጥያቄ 12 ቅድመ ሰለስቱ ዓመታት ፈለስኩ እምነ ብሔሬ ከመ እሁር ሀበ ሀገረ ባዕድ ودهر كليئتو أوراح اتميت منقل أزمادية باهتو أوية يويلني اتتميت حبزنتو حقر كزي بلعي باللو من بابوست تتك سو يمي جنيوتن عمست قسوش وينم أناكز ليتو بموتات የያንዳንዱን ግስ አይነት ይናገሩ። ማለትም በጥያቄ 12 ላይ አበይት ግሶች ተጠቅሰዋል። ስለዚህ በዚህ ምንባብ ውስጥ ስንት አይነት ግሶች አሉ? ግሶቹስ በምን አይነት ጊዜ የተገለጹ ናቸው ማለት ነው። ጊዜ ሲባል ለምሳሌ ሐላፊ ትንቢት የሚለው ማለት ነው። ጥያቄ 13 ከአራቱ አበይት አናቅጽ ውስጥ በቀጥታ ራሱን ችሎ የአረፍተ ነገር ማሰሪያ መሆን የማይችለው ግስ የትኛው ነው? ስሙን ይጥቀሱ። ስለዚህ ከአራቱ አናቅጽ ወይም ግሶች ውስጥ አንዱ ራሱን ችሎ ማሰሪያ አይችልም። ማሰሪያ አንቀጽ አይሆንም ማለት ነው። የአረፍተ ነገር ማሰሪያ አይሆንም። ስለዚህ ሁለተኛ ሌላ አንቀጽን ይፈልጋል። እና ይህ ግስ ማን ይባላል ነው? ወይንም የትኛው ግስ ነው? ጥያቄ 14 ወለተ ማርያም ለብሰት ጸሊመ ልብሰ በዚህ አረፍተ ነገር ውስጥ ጸሊም የሚለው ቃል የሚቀጸለው ለማን ነው? ወይንም የሚገልጠው ማንን ነው? ቅጽል ታውቃላችሁ? ቅጽል የሚባለው አንድ ነገር የሚተረጉም የሚገልጽ ምን አይነት እንደሆነ ባህሪውን ቀለሙን መልኩን የሚገልጽ ማለት ነው። ጥያቄ 15 ጸልዩ በእንተ ሰላመ ቤተ ክርስቲያን። የዚህ አረፍተ ነገር ማሰሪያ አንቀጽ እደግመዋለሁ። የዚህ አረፍተ ነገር ማሰሪያ አንቀጽ ቀዳማይ ካልአይ ሳልሳይ ወይስ ራብአይ? የትኛው አንቀጽ ነው? ስለዚህ ጸልዩ በእንተ ሰላመ ቤተ ክርስቲያን በሚለው አረፍተ ነገር ውስጥ ያለው ግስ ካልአይ ነው? ቀዳማይ ነው? ሳልሳይ ነው? ራብአይ ነው? የትኛው ግስ ነው ማለት ነው። ጥያቄ 16 እግዚአብሔር ይባርክኪ ወያብርህ ገጾ ላኢሌኪ።
የአረፍተ ነገር ምን ማለት ነው ወደ አማርኛ ሲተረጎም? ይህንን ወደ አማርኛ ትተረጉማላችሁ ማለት ነው። ጥያቄ 17 ኦ ድንግል ምልዕተ ውዳሴ በዚህ አረፍተ ነገር ውስጥ ድንግል የሚለው ቃል ስንተኛ መደብ ነው? በመራህያን ስንማር አንደኛ መደብ ሁለተኛ መደብ ሶስተኛ መደብ ይላል ተነጋግረናል። የንግግር ክፍሎች ወይንም ባለቤት የሚሆኑ ወይንም ተውላጠስም ወይንም መራህያን የሚባሉት በሶስት ይከፈላሉ። እነዚህም ተናጋሪ ሰሚ ማለት ነው። ስለዚህ ኦ ድንግል ምልዕተ ውዳሴ በሚለው አረፍተ ነገር ውስጥ ድንግል የሚለው ቃል ስንተኛ መደብ ነው? መደቡን ለማወቅ ወደ ተውላጠ ስም ቀይራችሁ ማስቀመጥ አለባችሁ። ጥያቄ 18 እፎ ሀደርከ ወይንም ሀደርኪ ወይንም ሀደርክሙ ወይንም ሀደርክን ለዚህ ቃል መልሳችን ሊሆን የሚችለውን በግዕዝ ይጻፉ። ይህ ማለት እፎ ሀደርከ ወይንም እፎ ሀደርኪ እፎ ሀደርክሙ እፎ ሀደርክን ብንባል ለዚህ ጥያቄ በግዕዝ መልሳችን እንዴት ይገለጣል ማለት ነው። ጥያቄ 19 አረው የምድር አስፈጠተኒ ወበላይኩ ይሄ በዘፍጥረት ላይ ነው የሚገኘው። ጥያቄ 19 አረው የምድር አስፈጠተኒ ወበላይኩ ይህንንም የተናገረችው ሔዋን ናት። በዚህ አረፍተ ነገር ማለትም በ19ኛው ጥያቄ አስፈጠተኒ የሚለው ቃል መሰረታዊ ግሱ ማን ነው? ማለትም ስለ ግስ ስንማር ለምሳሌ በግዕዝ ሰዋስው መጽሐፍ ውስጥ እያንዳንዱ ግስ ተጽፎ የሚገኘው በአንድ አይነት መንገድ ነው። ያ መሰረታዊ ግስ ይባላል። ከመሰረታዊ ግሱ አሁን ያ መሰረታዊ ግስ ሲተነተን አስፈጠተኒ የሚለው ይወጣል ማለት ነው። እና አስፈጠተኒ ከማለታችን በፊት ይህንን ቃል በግዕዝ ሰዋስው ወይም ዲክሽነሪ ውስጥ ብንፈልገው በምን አይነት መልኩ ተጽፎ ነው የሚገኘው ማለት ነው። ስለዚህ መሰረታዊው ግስ ማን ነው? ትርጉሙስ ምን ማለት ነው? አስፈጠተኒ የሚለው ቃል ራሱን ችሎ ወደ አማርኛ ሲተረጎም ምን ማለት ነው? ጥያቄ 20 ምናልባት በፈተናው ጥያቄ ካላችሁ ቴክስት ልታደርጉልኝ ትችላላችሁ፣ ጥያቄውን ለመግለጽ ማለት ነው። ወይንም ኮሜንት ብታደርጉ ማብራሪያ ልሰጣችሁ እችላለሁ። ጥያቄ 20 ገንጠለ ማለት ምን ማለት ነው? ጥያቄ 21 መርዳአ ግዕዝ አእመረ ልሳነ ግዕዝ ወቅኔ ተምህሮ እምነ አውደ ጥናት ዘግዕዝ ምን ማለት ነው? ይህንን ወደ አማርኛ ተርጉሙ ማለት ነው። ጥያቄ 22 ንግሩኒ ስማ ለብእሲት ምን ማለት ነው? ወደ አማርኛ ተርጉሙ። ጥያቄ 23 ማንኛውም እርባ ግስ መነሻው ምን አይነት የጊዜ ትርጉም ነው? ስለዚህ እርባ ግስ የሚባለው የሚረባ ግስ ማለት ነው። ነባር ግስ ወይንም እርባ ግስ በማለት በሁለት ይከፈላሉ ግሶች።
ስለዚህ እርባግስ መነሻው ምን አይነት የግእዝ ትርጉም ነው? ይቅርታ ጥያቄ 23 ማለት ነው ማንኛውም እርባግስ መነሻው ምን አይነት የጊዜ ትርጉም ነው? ይሄ ማለት በትንቢት ነው የሚነሳው በሐላፊ ነው የሚነሳው በትእዛዝ ነው በዘንድ ነው በየትኛው ጊዜ ነው የሚነሳው ማለት ነው ማንኛው ምርባግስ መነሻው ምን አይነት የጊዜ ትርጉም ነው ጥያቄ 24 ይብል አብድ በልቡ አልቦ እግዚአብሔር ማለት ምን ማለት ነው ወደ አማርኛ ይተርጉሙ ጥያቄ 25 በአውደ ጥናት የትምህርት ማዕከል ተገኝተው ስለ ግዕዝና ቅኔ ሰፊ ማብራሪያ የሰጡት የቤተ ክርስቲያናችን ምሁር ማን ይባላሉ? ከቻሉ ለቀረበላቸው ቃለ መጠይቅ የሰጡትን መልስ ጠቅለል አድርገው በአምስት ወይንም ከዚያ በታች በሆኑ አረፍተ ነገሮች ወይም አረፍተ ነገራት ይግለጹት። ስለዚህ ታስታውሱ እንደሆነ በአውደ ጥናት ኢንተርቪው የሰጡ የቤተ ክርስቲያን አባት አሉ። እሳቸው ማናቸው? ስለ ቅኔና ግዕዝ የተናገሩት ማለትም በዚያ ላይ በሰፊው ተናግረዋል። እናንተ ግን ነጥቦቹን ባጭሩ ታስቀምጣላችሁ ማለት ነው። አሁን የሚከተሉት አምስት ጥያቄዎች እውነት ሐሰት በማለት የምንመልሳቸው ጥያቄዎች ናቸው። ለሚከተሉት አምስት ጥያቄዎች እውነት ሐሰት በማለት ይመልሱ። ጥያቄ 26 ዛቲ ጡማረ መልእክት ትብጻህ ሀባ አርድእተ ልሳነ ግእዝ በዚህ አረፍተ ነገር ውስጥ የእያንዳንዱ ቃል የሥራ ድርሻ እንደሚከተለው ይሆናል ወይም እንደሚከተለው ነው። ዛቲ የጦማር ቅጽል፣ ጦማር የአረፍተ ነገሩ ባለቤት፣ መልእክት የጦማር ዘርፍ፣ ትብጻህ ማሰሪያ አንቀጽ፣ ሀበ ንዑስ አንቀጽ ወማን ነው ንዑስ አገባብ፣ አርዲት ወይንም አርዲተ የሚለው አገባብ የወደቀበት፣ ልሳን የአርዲት ዘርፍ፣ ግዕዝ የልሳን ዘርፍ። ያውን አንድ አረፍተ ነገር ስንናገር በአማርኛም ሆነ በግዕዝ እያንዳንዱ የምንናገረው አረፍተ ነገር የራሱ የሆነ የሥራ ድርሻ መኖር አለበት። የሥራ ድርሻውን መስጠት ካልቻልን ትክክለኛ አነጋገር አይደለም ማለት ነው። ለምሳሌ ምሳዬን በላሁ ብል በአማርኛ ምሳ የበላሁ ተሳቢ ነው። እኔ የአረፍተ ነገሩ ባለቤት ነኝ፣ በላሁ ደግሞ የአረፍተ ነገሩ ማሰሪያ አንቀጽ ነው። እና እያንዳንዱ አረፍተ ነገር፣ እያንዳንዱ አነጋገር ሁሉ የራሱ የሆነ የሥራ ድርሻ አለው። በውስጡ ያሉት ቃላት የሥራ ድርሻ አላቸው፣ ሊኖራቸውም ይገባል። እና ይህንን ነው የሚያሳየው ጥያቄ 26። ጥያቄ 27 አምጣና አቅረብኩ ለከ እሳተ ወማየ ደይ እዴከ ሀበ ዘፈቀድከ የዚህ አረፍተ ነገር የአማርኛ ትርጉምና የእያንዳንዱ ቃል የሥራ ድርሻ የሚከተለውን ይመስላል። ወደ አማርኛ ሲተረጎም እሳትና ውሃን አቅርቤልሃለሁና እጅህን ወደ ወደድከው ወይም ወደ መረጥከው አስገባ ወይንም ጨምር። አቅረብኩ የአገባብ ባለቤት እንደገናም አምጣነ በሚለው አገባብ አብይ አገባብ እንዳያስር የተከለከለ ነው። ለከ
لأنت معلت سيهون زرزر يبالال أنت لميلو يزرزرال معلتنو إسات ياقربكو تساوي و أجافاري وينم أياج بالال إساتن النوحان أندلا يأياز معلتنو إسات ومعي وها بوا تجافرو ياقربكو تساوي دي ماسري أنكز إديك يدي تساوي يكرتا يدي تساوي هذا نوسا قباب وده معلتنو ز عبي قباب سيهون فاكادك يميلوغس اندعاسر يتأبكوال سلازا سلا عمتانا معلتم سلا عبي قبابوش سلا تلالك قبابوش يتمار نايمس لنجم تلالك قبابوش ميبالوت عند انكس እንዳያስር የሚከለክሉ ናቸው ለምን ይከለክላሉ ቢባል ለምሳሌ አሁን እዚህ አረብተ ነገር ላይ አቅረብኩ ለከ እሳተ ወማየ ደይ ኢዲየከ ሀበ ዘፈቀድከ አሁን መጀመሪያ ላይ ያለው አምጣነን ብንተወው አቅረብኩ ለከ እሳተ ወማየ ደይ ኢዲየከ ሀበ ዘፈቀድከ አሁን አቅረብኩ የሚለውም ግስ ነው ደይ የሚለውም ግስ ነው በአንድ አረፍተ ነገር ውስጥ ሁለት ማሰሪያ አንቀጽ ሊኖር አይችልም በመሆኑም አንዱ ማሰሪያ አንቀጽ እንዳያስር መከልከል አለበት የቀረ ግን አቅረብኩ ለከ እሳተ ወማየ እሳትና ውሃን አቅርቤልሃለሁ ደይ ኢዲየከ ሀበ ዘፈቀድከ ወደ ወደድከው እጅህን አስገባ ሁለት የተለያየ አረፍተ ነገር መሆን አለበት አንድ ከሆነ ግን በአንድ አረፍተ ነገር ውስጥ ሁለት አይነት ማሰሪያ አንቀጽ አይኖርም በመሆኑም አንዱን ማሰሪያ አንቀጽ እንዳያስር መከልከል አለብን ስለዚህ አምጣና አቅረብኩ ሲል አቅርቤልሃለሁና እጅህን ጨምር ማለት ነው ይሄ አሁን በጣም አስፈላጊ ቃል ነው ለወደፊቱ በሰፊው እንማራዋለን ማለት ነው በተለያዩ ቋንቋዎች ምሳሌ እየሰጠን በጣም አስፈላጊ ትምህርት ነው እና የገባችሁን ያህል መልሱ በተረፈ በክፍል 32 ላይ በደንብ እንነጋገርበታለን كفل يكرتا تياكي هيا سمنت زت انا زت اين سيتوچنا عند وند بدمرو عند متو سووش با عند عدراش تسلسبوال ارسو بزي قبا الاي مالتم بتسبس سوت عند متو سووش قبا الاي كتواتو عراس ساعتا كبابي باقراتشن بيتو بياكوتاتر በግዕዝ ቋንቋ ንግግር እንዲያደርጉ ስለተጋበዙ በታዳሚዎቹ ፊት ለፊት ቆመው እፎ ሀደርክን አሃቴ ወእሁየ በማለት መጀመር ይጠበቅበታል ይላል ስለዚህ እውነት ሐሰት ነው መልሱ ወይም እውነት ወይም ሐሰት ትላላችሁ ማለት ነው ياكي هازتين بيتا كريستيان كدست يأتي بميلو عرفتنا غروست يميكتلوت تككل ناتشو بيت ويم بيتا يعرفتنا غرو بالا بيت كريستيان يبيت زرف كدست يبيتا كريستيان كتسل مالت يكرتا يبيت كتسل يأتي ما سريعان كتسل ياكي سلاسا إِلَّا تَنَبِّرُوا تَنْسُؤُوا بَزِّي عَرَفْتَ نَغَرُوسْتْ تِئِزَازْ يَمِّسَتْ أَوْ بَتَوْلَعَتْ أَسْمْ سِكْ أَمَّتْ عَنَا وَيْنِمْ نِهْنَا تِئِزَازْ يَمِّكْ أَبَّلُوتْ دَغْمُوْ عَنْتِمُوْ يَمِّكْ بَالُوتْ نَاچُوْ مَعْلَتِمْ عَنْدَنْيَا مَدَوِنَّا هُلَتَّنْيَا مَدَوِنَّا
إياك إيه سلاسة عند كأودة إنات لنانتا وينم لغي استماري وش دبدا بي ملاك بياس فلغ كبوستاو جربا يميكتلوت يسافل وينم يميكتلوت እንደሚከተለው ይቀመጣሉ ስለዚህ በ ከፖስታው በስተጀርባ በስተግራ በኩል በእንግሊዘኛ from ብለን በመናስቀምጠው ማለት ነው እምነ ወይም ከ በግዕዝ እምነ እምነ ማለት ከማለት ነው በስተቀኝ በኩል ደግሞ ለተቀባዩ ለ لا لا بغيزم بامارينيا ملنو بزي عينت ملكو كزي عوالا عدريسي كمتا لكن دالو مارسنو سلزي تياكي وچاچن زي لاي امننا لا يميلو تناچو اقبابوچو كا اكالي لا اكالي كا اتو عبب لا اتو مسفند مارسنو ويم كا اودت انات لا اردي تغيز انا زينت او ك ود بلو لا مصاف بغئز انديت يصافال نو دبدابيه ستصفو لو ودفيتو ي دبدابيه تمرت راسون يچال ينورنال اغزابيهر املاك ماستوالون يادلن ملكام طنات دكي كسلا